በኢትዮጵያ በመደበኛ ክትባት ህጻናት በወቅቱ እንዲከተቡ በጤና ተቋማት የተለያዩ ክትባቶች አገልግሎት ይሰጣል ያም ሆኖ ህጻናት በወላጆቻቸው ግንዛቤ ችግር ምክንያት ክትባቱን ጨርሶ ላይወስዱ ወይንም ጀምረው ሊያቋርጡ እንደሚችሉ ይነገራል በግንዛቤ ክፍተቱ ሳቢያ ለህጻናቱ እድገትና ካላዊ ጤንነት አስፈላጊ የሆኑት ክትባቶችም በአግባቡ ተደራሽ ሳይሆኑ ይቀራሉ ከታሳስ 13 ጀምሮ ለ10 ተከታታይ ቀናት በዘመቻ የሚካሄደው ሀገር አቀፍ የተቀናጀ የክፉኝ በሽታ መከላከያ ክትባትም ይህንን ክፍተት ለመሙላት ያለመ ነው በሁሉም ክልሎች የሚካሄደው ይህ የክትባት ዘመቻ በጊዜያዊ የክትባት መስጫ ጣቢያዎች ና እድሜያቸው ከአምስት ዓመት በታች ለሆኑ ህጻናት ደግሞ በጤና ተቋማት የሚሰጥ ነው የጤና ሚኒስቴር መረጃ እንደሚያሳየው ህጻናት በክትባት ጦት ከሚደርስባቸው የጤና ጉዳት ተጨማሪ በተመጣጠነ ምግብ እጥረትና በግር መቆልመም ችግርም ከፍተኛ ስቃይን ይጋፈጣሉ በኢትዮጵያ በየአመቱ 5000 ህጻናት የግርመ ዞር ወይንም ቆልማማ ግር ችግር ጋር እንደሚወለዱ መረጃዎች ያሳያሉ በቀጣይ ቀናት ከሚካሄደው የኩፊን ክትባት ዘመቻ ጎን ለጎንም ከዚህ ችግር ጋር የሚኖሩ ህጻናት ልየታን ጨምሮ የአጣዳፊ የምግብ እጥረት ያለባቸው ህጻናት ልየታ ከውልድ ጋር የተያያዘ ፊስቱላ ልየታ ና ምንም ክትባት ያልወሰዱ ወይም ያቋረጡ ህጻናት ልየታ ስራዎች በቅንጭት ይከናወናሉ ተብሏል ከኩፊኝ መከላከያ ክትባቱ ተጨማሪ የቫይታሚን ኤ ጠብታ እድላ የኮቪድ-19 ክትባት ና የአንጀት ጥገኛ ትላትል መድኃኒቶች እደላ ለህፃናቱ ይደረጋል ከኮቪድ-19 ክትባቱ ውጪ ዘመቻው እድሜያቸው ከስድስት ወር እስከ አምስት ዓመት የሆናቸውን ህጻናት ተጠቃሚ እንደሚያደርግም ከጤና ሚኒስቴር ያገኘ ነው መረጃ ያመላክታል በዘመቻው ከ15 ሚሊዮን በላይ ህጻናትን ለመድረስም ታቅዷል በዚሁ ጉዳይ ላይ ቆይታ ልናደርግ ወርደናል ለዚህ ደግሞ ስቱዲዮችን እንግዳ ጋብዘናል እንግዳችን በጤና ሚኒስቴር የእናቶች ጤና ፕሮግራም አስተባባሪ የሆኑት ሲስተር ዘምዘም መሀመድ ናቸው ጤና ይስጥልን እንኳን እናመሰግናለን ዛሬ እንግዲህ በዘመቻ መልክ የኩፍኝ በሽታ ክትባት ይጀመራል 15 ሚሊየን በላይ ህጻናትን ተደራሽ ለማድረግ ነው የታቀደውና ና እንደ አጠቃላይ ስቲ የኩፍኝ በሽታ በኢትዮጵያ ውስጥ አሁን ያለበት ደረጃ ምን ላይ ነው የሚለውን እናንሳ እሺ አመሰግናለሁ እንግዲህ በዋናነት ዛሬ በሀገር አቀፍ ደረጃ የሚጀምር የኩፍኝ ክብትባት ዘመቻ አለ ዘመቻውም ጋር ተያይዞ ደግሞ የሚሰሩ በጣም በርካታ ስራዎች እንዳሉ ይታወቃል እንግዲህ ኩፍኝ እንደምናውቀው በአግባቡ ክትባቱ መውሰድ ና ችግሮችም ሲፈጠሩ በጊዜ መፍትሄ ማግኘት ካልተቻለ ገዳይ መሆኑም ይታወቃል ስለዚህ እንግዲህ ኩፍኝ አብዛኛውን ው የሚያጠቃው እና ይሄ የአሁኑም ደግሞ ክትባት ትኩረት የሚያደርገው እድሜያቸው ከአምስት አመት በታች የሆኑትን ነው በዋናነት እንግዲህ የኩፍኝ ክትባት ለምን አስፈለገ የሀገራዊ ያለው ሁኔታ ስናይ ደግሞ እንግዲህ ስርጭቱ በጣም ከፍተኛ ከሚባሉት ሀገራት ነው ያለው ኦልሞስት ከ20 እስከ 50 በመቶ እንትን ከ20 እስከ 50 የሚሆኑ በሚሊዮን በአንድ ሚሊዮን ፖፕሌሽን መሃል ሊከሰት የሚችል ህመም ነው እንግዲህ ይሄ ትኩረት የተደረገበት በዋናነት እንደ ሀገር የክትባት ሽፋናችን በተለይ ምንም ያልተከተቡ ህጻናት ወይም ዜሮ ዶስ ብለን የምንለው እንዲሁም ደግሞ በተጨማሪ ክትባታቸውን ጀምረው ያላጠናቀቁ ያ ማለት ክትባት መደበኛ ክትባቶች ህጻናት እንደተወለዱ የሚወስዷቸው ክትባቶች አሉ ላይክ ፖሊዮ ዜሮ እና የእንትንን ይወስዳሉ ቢሲጅን ይወስዳሉ ከዛ 45 ቀን በኋላ ደግሞ የሚወሰዱ አንዱ የተለያዩ ክትባቶች ለምሳሌ ፔንታ ምንላቸው ከዚህ በፊት ይሄ ትክትክ ዘጌ ሌሎች የሚወሰዱ ክትባቶች አሉ እና በተከታታይ በየ28 ቀን ልዩነት ሶስት ክትባት ይጠበቃል እነዚህን ግን አንዱን ወስደው የሚያቋርጡ ወይ ደግሞ ምንም ያልወሰዱ ህጻናት ሽፋን እንደ ሀገር ሲታይ ከፍተኛ መሆኑ አንዱ ችግር ነው ማለት ነው ስለዚህ ይሄንን ስናይ እንዲሁም ደግሞ አሁናዊ ሁኔታዎች ያሉት ይሄንን ክትባት ለመስጠት አስገዳጅ የሆነበት የተለያዩ ሲቹዌሽን አንደኛ ሽፋናችን አናሳ መሆኑ ነው ይሄ ዚሮ ዶዝ ያልነውና ክትባታቸውን ያላጠናቀቁ ህጻናት እንዲሁም ደግሞ እንትኖች ወረርሽኞች የሚከሰቱባቸው የክትባት ሽፋን በተለይ ጋር ተያይዞ የባለፈው እንዲሁ ተጨማሪ የክትባት ስራዎች የሚሰሩባቸው ወረዳዎች ላይ አናሳ ማለት ከ8 በታች መሆኑ ሽፋ እንዲሁም ደግሞ እንትን ተጋላጭ ክትባት ወረሽኝ ተጋላጭ የሆኑ አካባቢ አካባቢዎች አሉ አሁን አይ ሁኔታዎች የግጭት ያለባቸው የውስጥ መፈናቀል የተለያዩ ካምፖች ላይ ያሉ ህጻናት እንዲሁም ደግሞ ድርቅ አለ ድርቅም ሌላ ነው ሌላ ደግሞ እንግዲህ ከአጉራባች ሀገራትም ኢትዮጵያ የብዙ ያው መቀመጫ ናት በተለይ ደግሞ በዙሪያዋ ላይ ግጭት ሲኖሩ ብዙ የስደተኛ ካምፖች አሉ እዛም አካባቢ ህጻናት ይጠበቃሉ ስለዚህ እነዚህ ነገሮች ተደማምረው ስናይ እንግዲህ ወረርሽኝ በተለያየ ጊዜ ይነሳል አሁን ቅርብ ጊዜ ራሱ በአማራ ኦሮሚያ ደቡብ እና ሌሎችም ጋር ከፍተኛ ወረርሽኝ ነበረ ከዛም ጋር ተያይዞ የታመሙ ህጻናት እንዳሉ ከፍተኛ መሆኑ ይታወቃል ስለዚህ ይሄን ለማጠናከር ተጨማሪ የክትባት ዘመቻዎች አስፈላጊ ሆነው ተገኝቷል እንደ ሀገር ማለት ነው ከዚህ የክትባት ስራ ጎን ለጎን ሌላ ተጓዳኝ ስራዎች እንደሚሰሩም ሰምተናል በተለይ ቆልማ ማገር ያላቸው ከፌስቱላ ጋር የተያዘ ከወሊድ ጋር የተያዘ ና ሌሎችም የጤና ችግሮችን የልይታ ስራ ለመስራት ታቅደዋል ይህንን የልይታ ስራ እንዴት ነው ለመስራት ያሰባችሁት ከዚያስ የምታገኙት ውጤት ምን ይሆናል ተብሎ ይጠበቃል እሺ አመሰግናለሁ እንግዲህ ይሄ የተቀናጀ የከተባት የብሔራዊ ክትባት ዘመቻ ነው ያሁኑ እንግዲህ የሚጀምረው ታሳስ 13 የሚቆየው እስከ ታሳስ 20 እንትን ታሳሳ ሁለት ነው በዚህ ወቅት የኩፊን ክትባት ብቻ አይደለም የሚሰጠው በተያያዥ እንግዲህ የተለያዩ ፕሮግራሞች ሲሰሩ ነበረ ና በተያያዥም የህጻናት አጣዳፊ የሆነ የምግብ እጥረት ያለባቸው ህጻናት ልየታ ይሰራል እንዲሁም በተጨማሪ ደግሞ ተጨማሪ የአንጀት ጥገኛ ትላትል እንዲሁም የሱም መድኃኒት የሚሰጥበት ና እንዲሁም ደግሞ የቫይታሚን ኤ ጠብታ ለህጻናት እድሜያቸው ከስድስት ወር እስከ አምስት አመት ለሆኑ ህጻናት በየምግብ ልየታው የቫይታሚን ኤ እንትንጠብታም እንዲሁም ደግሞ የአንጀት ጥገኛ ትላትል መድሀኒት የሚሰጥበት ሌላው ደግሞ ኦብሴትሪክ ፊስትላ ብለን የምንለው እንግዲህ ሴቶች በሚወልዱበት ሰዓት የሚገጥሟቸው የምጥ መራዘም ከተለያየ ነገር ጋር ተያይዞ የሚፈጠር አርተፍሻል የሆነ ክፍተት ቀዳዳዎች ይኖራሉ የአይነ ምድር ከየወራባ መውጫ ጋር በወሊድ ወቅት እንግዲህ መጡ ሲራዘም የመጣው የ ጨቅላው እንትን አካል ያንን አካባቢ ያሉትን የሰውነት ክፍል በመጉዳት የሚከሰት ወይ ሽንትን የሽንት ፊኛን ወይ ደግሞ የአይነ ምድር መውጫን አካባቢ እንትን በማለት የሚከሰት ነው በጣም ከባድ እንግዲህ አንዲትና ስት ሞት ከጀርባዋ ከ2 እስከ 30 የሚሆኑ ይህ ለዚህ ለተለያዩ ችግሮች የሚጋለጡ ሴቶች እናቶች አሉ ከነዚህ መሀል እንግዲህ አንዱ ፊስቱላ ነው የሚሆነው ሌላ የምናየው እንግዲህ የህጻናት እግራቸው ቆልመም ብለው የሚፈጠሩ ህጻናት አሉ እነዚህም ህክምናውን እንዲያገኙ መደረግ መቻል አለበት የመጀመሪያው ስራ በዚህ ዘመቻ ላይ የሚደረገው የልየታ ስራ ነው እንግዲህ ሲታወቅ ነው ወደሚቀጥለው አገልግሎት የምንሄደው ና እነዚህንም ህጻናት በተጓዳኝ እየተለዩ የተለያዩ እንግዲህ ማብቂያ የግንዛቤ ማስጨበጫ ስራዎች በማህበረሰቡ ደረጃ ተሰርተዋል ተሰርተል በባያባለሙያዎችም እንዲሁ ስታንድባይ እንዲሆኑ ግብአቶችንም በማዘጋጀት ሚዲያዎቻችንንምና ምልአተ ህዝቡን የማንቀሳቀስ ስራዎች እየተሰሩ እንዳሉ ይታወቃል እንግዲህ ሌላው በዚህ በዚህይህሞ አጋጣሚ ተጠቅመን የምንሰራው ትልቁ ምሰራትልቁስራ የኮቪድ-19 ክትባት ድያቸው 2 ዓመት በላይ ለሆነ ማበረሰብና እስካሁን ክትባቱን ጀምረው ቡሰር ዶዜ የማጠናከሪያ ያልወሰዱ ወይደግሞ ያልተከተሙ ማበረሰብንም ለመድረስ እየተሰሩ እየተሰሩነውስለ ይሄ ጥሩ የክትባት ዘመንት የክትባት ስራዎችን ከእንትን ጋር ከተለያዩ የእናቶችና ህጻናት ጤና ጋር በማቀናጀት የተለያዩ የኢኮኖሚን ቤኔፊትም አለው አቀናጅቶ መስራት መቀናጀት በጣም ውሳኝ ከመሆኑ ጋር ጥሩ ኦፖርቹኒቲ ማለት ጥሩ አጋጣሚ ነው ብለን እናስባለን እንግዲህ በዋናነት ይሄ ትልቅ አጋጣሚ ነው ብለን የምናስበው በተይ ከፍታዊነት ጋር ተያይዞ እነዚህ ቅድም የጠቀስኳቸው አካባቢ ካምፕ አካባቢ ያሉ ስደተኛ ጣቢያ ላይ ያሉ ተደራሽ ያልሆኑ እንዲሁም ሁለተኛ ከተማ ሆኖ ግን በከተማነታቸው ምናልባት ክትባትም ሌሎችንም አገልግሎት ተደራሽ ያልተደረገባቸው አካባቢዎች ይኖራሉ ከተማ ስለም ብለን የምንላቸው እነዚህን ሁላ እና ሎ ፐርፎርሚንግ የሆኑ ደግሞ የክትባት ሽፋ ናቸው ከአጠቃላይ ከኩፍኝም ሆነ ሌሎች መደበኛ ክትባት ማግኘት የሚገባቸውን ህጻናት ተደራሽ ያልሆኑ አካባቢዎችንም ጭምር የመድረስ በዋናነት እንግዲህ ሽፋናቸው አናሳ የሆኑ ወረዳዎችና ዞኖች ላይ ማተኮር ይሄ ወረርሽኝ እንዳይከሰት ለማድረግ ትልቅ ጥረት እየተደረገ ይገኛል ማለት ነው ብዙ ጊዜ በዘመቻ የሚሰጡ የጤና አገልግሎቶች ላይ ከመረጃ ማጣት ሊሆን ይችላል ከግንዛቤ ጥረት ሊሆን ይችላል ማህበረሰቡ በሚፈለገው ልክ ወጥቶ ተሳታፊ አይሆንም በዚህኛው የኩፍኝ ክትባት ዘመቻ ላይ ደግሞ ከ15 ሚሊዮን በላይ ህጻናትን ተደራሽ ለማድረግ ነው የታቀደው ና ያን ግብ ለማሳካት ምን አይነት ቅድመ ዝግጅቶች ተከናውነዋል እንግዲህ እንደጠቀስኩት በጣም በርካታ ስራዊ ተሰርተዋል ቀድሞ ነው ሲሰሩ የነበሩት የማህበረሰብ ግንዛቤ መስራት ስራዎች በጣም በርካታ ስራ ማህበረሰቡ ጋር ተያይዞ የሚሰሩ ተሰርተዋል በሚዲያ የሚሰሩ ስራዎች ነበሩ ከአጋር ድርጅቶች ጋር ከሃይማኖት አባቶች ጋር እነዚህ ስራዎች ሁላ ሲሰሩ ነበሩ እና ማህበረሰቡን ለዚህ ክትባት ህጻናት መከተባቸው እንግዲህ መከላከል የሚቻለውን ኩፍኝ ሲጋለጡ የሚመጡት እንትኖች ተጓዳኝ ችግሮች እስከ ሞት የሚያደርሱ መሆኑን ከባድ መሆኑ ጋር ተያይዞ ትልቁ መሰራት ያለበት ነገር አስቀድሞ ማስከተብ ስለሆነ ህጻናትን የተከተበ ህጻናት እንግዲህ የሞት ምጣኔውን በሰባ ሶስት በመቶ ይቀንሳል ተብሎ ነው የሚታሰበው እና አጠቃላይ የግንዛቤ ማስጨበጫ ስራዎች በጣም ተሰርተዋል ስልጠና ለባለሙያ ተሰጥተዋል ተያዥ የሆኑ ስራዎች መረጃዎች ማድረስ ተችሏል እንግዲህ እነዚህ ግብአቶች ማሟላት ጋር በጣም በርካታ ስራዎች በተለይ ከግንዛቤ ጋር ተያይዞ ያሉት ስራዎችን የማጠናከር ስራ ቅድመ ዝግጅቱ ግባቶችን ሁሉም ነገር የማሟላት ስራ በጣም ተሰርቷልና አንድ ብቻ አይደለም በጣም በርካታ ፕሮግራም ነው እንግዲህ ተቀናይተን ለመስራት ያሰብ ነው በዋናነት የኩፌን ክትባት ዘመቻ ነው ከዚህ ጋር ተያይዞ የተከተቡ ያልተከተቡ ህጻናት ምንም ክትባት ያላገኙ ክትባት ጀምረው ደግሞ ያልጨረሱ እንዲሁም ደግሞ መደበኛ ክትባታቸውን እንግዲህ በዋናነት ይሄ ዘመቻ በጣም ውጤታማ ሊሆን እንትን ይሆናል ብለን ነው የምንጠብቀው ምክንያቱም ብዙ ፕሮግራሞችን አቀናይቶን ያለው መደበኛ ይሄ ሩቲን ኢሚናይዜሽን የምንለው እሱን ያካትታል ያ መደበኛ ክትባቱ ባለበት የሚሄድበት ሲቹዌሽን አለ ከዚህ ጋር ተያይዞ ደግሞ የዘመቻውን የኩፍኝ እንትኑን የምንሰራበት ሁኔታ አለ ክትባቱ የሚሰጥበት ሁኔታ አለ ሌሎችም እንግዲህ ተያዥ ያልኩት ከህፃናት ጤና ጋር ከምግብ እጥረት ጋር እንዲሁም ከአንጀት ጥገኛ ተላትል ጋር እንግዲህ በአብዛኛው እድሜ ያቸው ህጻናት ከአምስት አመት በታች የሆኑት ላይ ነው ትኩረት የምናደርገው ከምግብ እጥረትና ከሌሎቹ ጋር ተያይዞ ምግብ እጥረትና ቫይታሚን እድላ ጋር ተያይዞ ያሉት እንግዲህ እድሜያቸው ከስድስት ወር እስከ አምስት አመት የሆኑት ላይ ትኩረት የሚያደርግ ይሆናል ያው ነገሮች ነው የሚሆኑት ስለዚህ ይሄ መደበኛ ክትባቱ ማቀናጀት አሁን ያለውን የዘመቻውን የኩፍኝ ዘመቻውን የምግብ እጥረት ያጣዳፊ የሆነ የምግብ እጥረት ልየታውን እንዲሁም ደግሞ እናቶች ኦሴትሪክ ፊስቱን ወጣት በሚወልዱ በሳት የሚገጥማቸውን ነገር እነዚሁም ና ኮቪድም የተቀናጀ ዘመቻ በመሆኑ እና ቅድመ ዝግጅቱን በጣም ጥሩ ስለሆነ ውጤታማ ነው እና ጥሩ ውጤት እንጠብቃለን ሁሉ ነገር ዝግጁ ስለሆነ ብለን ነው የሚያስበው እንደው በመጨረሻ አንድ ጊዜ መርሃ ግብሩ ከመቼ እስከ መቼ እንደሆነ ለተመልካቾቻችን እናስታውስ እሺ እንግዲህ አመሰግናለሁ እንግዲህ መርሃ ግብሩ አስቀድሞ ነው የስራዎች በጣም በርካታ ስራዎች እያያችሁ ይሆናል የተጀመሩት ዛሬ እንትን ታሳስ 13 ነው የሚጀመረው የሚቆየውም እስከ 22 ድረስ ነው በዚህ ወቅት እንግዲህ ክትባት ብቻ አይደለም የሚሰጠው ክትባታቸውን ያልወሰዱ እንዲሁም ደግሞ ጀምረው ያልጨረሱ ህጻናት ክትባቱን ማግኘት ይጠበቅባቸዋል ብለን እናስባለን ከዚህ ጋር ተያይዞ ደግሞ እድሜያቸው ከስድስት ወር እስከ አምስት አመት የሆኑ ህጻናት አጣዳፊ የምግብ እጥረት ያለባቸውን ህጻናት ልየታ ይሰራል እንደዚሁም ደግሞ እናቶች ኦሴትሪክ ፊስቱን ላንፌስ ያደረጋሉ እሱን የመለየት የአንጀት ጥገኛ ትላትል እድሜያቸው ከስድስት ወር ከሁለት አመት እስከ አምስት አመት ለሆኑ ህጻናት ይሄ የአንጀት ጥገኛ ትላትል ይሰጣል ኮቪድ ክትባትም እንዲሁም ከ 1 ሁለት አመት በላይ ልሆኑት ይሰጣል እና እንግዲህ ይሄ ክትባት የሚሰጥባቸው ቦታዎች አጠቃላይ የጤበት ጤና ተቋማትና እንዲሁም ደግሞ ለክትባቱ ለዘመቻው መርሃ ግብር ተብለው የተቋቋሙ የክትባት ጣቢያዎች አሉ ከታሳስ 13 እስከ 22 ድረስ ይቆያል በዚህን ወቅት ቤተሰብ እንትን እንዲ ልጆቹን እንዲያስከትብ እንግዲህ መከተብ የህፃናት መብት ሲሆን ቤተሰብ ደግሞ የማስከተብ ግዴታ እንዳለበት አውቀን እግራቸው ቆልመም ያለ ቤት ውስጥ ከመደበቅ ይልቅ በጊዜ ወደ ወደ ህክምና በመሄድ ህክምና እንዲያገኙ በተቻለ መጠን እድሜያቸው እንግዲህ ከአምስት አመት በታቸው የሆኑ እግራቸው ቆልማማ የሆኑ ህጻናት ቤት ውስጥ ካሉ በጊዜ ወደ ህክምና እንዲሄዱ ቤተሰብ ይሄ ልጅ እንዲሆኗል ብሎ ከማለት ጋር ማሳየት ማሳየት መቻል አለባችሁ ከዚህም ጋር ተያይዞ ደግሞ ስደተኛ ካምፕ አካባቢ የውስጥም ሆነ ከውጭ ውጭ ወደ ሀገር ውስጥ ሆነው ያሉ ስደተኛ ካምብ አካባቢ ያላችሁም እንዲሁም ክትባቱን በአግባቡ በሚሰጠው በተንቀሳቃሽ ቡድኑ ወይ በተቋቋመው በክትባት ጣቢያ ላይ ጤና ተቋም ማጣ አካባቢያችሁ ካለ በጤና ጣቢያ በጤና አጠቃላይ በጤና ተቋማት አገልግሎት ይሰጣል ስለዚህ እንግዲህ ይሄ መርሃ ግብር ከታሳ 23 ጀምሮ እስከ 22 ስለሚቆይ ሳትዘናጉ ትዘናጉ በጊዜ እንድታስከትቡ ያሉትን ችግሮችም እንዲሁም ደግሞ በአካባቢያችሁ ሽንታቸውን አይነ ምድር መቆጣጠር የማይችሉ በመውለድ እድሜ ክልል ውስጥ ያሉ ከወሊድ ጋር የተያዘ መሆኑን ይሄንን ነገሮች በመለየት በጊዜው አስፈላጊውን መረጃ ለማህበረሰቡ በማድረስ ህክምና እንዲያገኙ እንትንላለን እንመክራለን በአጠቃላይ እንግዲህ መከተብ በጣም አዋጭ የሆነ በሽታን የመከላከል ስትራቴጂ ነው ከኢኮኖሚ ማንጻት ስናል ሰውታሞ ታሞ ከሚታከም የሚያወጣ ወጪ እንደ ቤተሰብም እንደ ሀገርም ከምናወጣ ወጪ በትንሽ ነገር በክትባት ብዙ ህይወትን መታደግ ይቻላል ብለን እናስባለን አጠቃላይ እንደ ሀገር እንግዲህ ዛሬ ከፍተኛ የሆነ የኩፍኝ የክትባት ዘመቻ ይካሄዳል ከዚህ ጋር ተያይዞ በጣም በርካታ ስራዎች እንደሚሰሩ የጠቀስንበት ሁኔታ አለ ሀገር እንግዲህ እስካሁን ወደ ሁለት ክትባቶች በመደበኛ መርሃ ግብር እየሰጠ መሆኑን ለማስታወስ ወዳለው በጣም ሰፊ መረጃ ተመልካቾቻችንም እንዳገኙ ተስፋ እናደርጋለን ስለዚህ በየአካባቢ ያሉ ወላጆች ልጆቻቸውን ይዘው መጥተው ወላጆችም ደግሞ የተወሰነ ችግር ካለባቸው በዚህ ድል ተጠቃሚ ሊሆኑ እንደሚገባ መልእክቱን እኛም እንጋራለን በጣም አድርገን እናመሰግናለን በጤና ሚኒስቴር የእናቶች ጤና ፕሮግራም አስተባባሪ ሲስተር ዘምዘም መሀመድ መልካም ቀን